አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እና የተከበራችሁ የካሊዳ ዩቲዩብ ቻናል ቤተሰቦቼ ሰላም፣ እንዴት ናችሁልኝ? ዛሬ ሞባይል ሸሪሃ ላላችሁ ልጆች ምርጥ መረጃ ይዤላችሁ መጥቻለሁኝ። ሞባይል ሸሪሃ ምንም ብር ሳታስገቡ ነጻ ዳታ፣ ያኔ ነጻ ሸበካ የምትጠቀሙበት ዘዴ ይዤላችሁ መጥቻለሁ ማለት ነው። እኔ የዘይን ሸበካ ላይ ነገር ግን ጓደኞቼ እየተጠቀሙ አየሁና ለምን ቪዲዮ ሰርቼ ለሁሉም ሰው አይተውት እንዲጠቀሙበት አላረግም ብዬ መጣሁ ማለት ነው። እና እኔ ያው ሞባይል ሸሪሃ አለኝ፣ እንዴት እንደምሰራ ላሳያችሁ። መጀመሪያ ፕላስቶሪ ላይ ትገቡና የእኔ ፕላስቶሪ ይሄ ነው። አዋዊ ጀዋል አስቸጋራ ሆኖብኝ ያኔ ኤችኤ ቱናል ብላችሁ ሰርች ታደርጋላችሁ። ከዛ ይቺ አፕ ትመጣላችኋለች፣ የመጀመሪያዋ ማለት ነው። ይቺ አፕ ስትመጣላችሁ ይችን አፕ ታወርዳላችሁ። ኦልሬዲ እኔ አውርጃታለሁኝ። ኦፕን አድርግ ነው የሚለኝ ማለት ነው። ያተዚህ ጋር አለኝ፣ አውርጃታለሁኝ። እና ምንድን ነው ማድረግ ያለብኝ? እናንተ መጀመሪያ በሌላ ሸበካ ከሆነ የምትጠቀሙትኝ ከሞባይሉ ሸሪሃ ላይ ታደርጉታላችሁ ዳታችሁም ማለት ነው። እኔ አሁን ከሞባይሉ ላይ አድርጌዋለሁ ዳታውን። ከዚያ እናንተም እንደዚህ ትጠቀማላችሁ። በፊት በይች ነበር የምጠቀመው፣ ይችን ዘጋና ማለት ነው። በሱ አገባለሁ። ሞባይሉ አሁን ብር ምንም የለውም። ዜሮ ሳንቲም ነው፣ ምንም ነገር የለውም። ነገር ግን አሁን እንዴት እንደሚሰራልኝ ላሳያችሁ። ቀጥታ ወደ አፓ ትገባላችሁ። ምንም ፕሮሰስ ነገር የለውም። የሚከፈት ነገር የምታስተካክሉት ይችን የመጀመሪያዋን አንድ ጊዜ መታ ታደርጋላችሁ። ቀስቷን ይችን መታ ስታደርጉ እንደዚህ ይመጣላችኋል። ከዚያ ጀርመኒ ከሚለው ላይ ከዚህ ካለው ባንዲራ ላይ ታደርጋላችሁ። ከዚያ አሁንም ቀጥላችሁ ይች የተኛዋን ቀስት አንድ ጊዜ መታ ስታደርጉት እንደዚህ ይመጣላችኋል። ለእናንተ ከዚህ ከመጀመሪያው ጀምሮ ይመጣላችኋል። ወደ ላይ ታንሸራቱና የሳውዲ ባንዲራ ካለበት ላይ አይታችሁ ሞባይል የሚል ብዙ አለ፣ የመጀመሪያ አለ፣ ቀጥሎ አሁንም ደግሞ ይህም አለ። ይህም ሞባይል ነው ሁሉም እንዳለ። እኔ አሁን ሁሉንም ደጋግሜ አይቸው አንዱ ብቻ ነው የሰራልኝ፣ አንዱ ብቻ ነው የሰራልኝ፣ ግማሹ አልሰራም። የጓደኞች አሁን የሚሰራላቸው ከዚህ ጋር ነው። ሞባይል 2021 ፍሪ ዋን ሀሚሎ ላይ ማለት ነው። የእኔ ግን የሰራልኝ የመጀመሪያው ላይ ነው፣ እዚህ ጋር ነው የሰራልኝ። ከዛ እኔ እዚህ ጋር አረገዋለሁኝ። እናንተም እዚህ ካልሰራላችሁ ከዚህ ከሁሉንም እየደጋገማችሁ ከእነዚህ ውስጥ ታዩታላችሁ ማለት ነው። እኔ አሁን እዚህ ላይ አድርጌዋለሁኝ። ቀጥታ ምንድን ነው የማደርገው? ይቺ ስታርት የምትለውን እመታታለሁኝ። እንደዚህ ስመታትኝ እንደዚህ ስመታት ምን ያመጣላችሁ መሰላችሁ? ይሄ ለእናንተ መጀመሪያ 00 ነው የሚሆነው፣ ምንም አይቆጥርም ማለት ነው። ከዚያ ከዚህ ጋር ደግሞ ከላይ ደግሞ ማለት ነው ቀጥታ ከላይ ከዚህ የቁልፍ ምልክት ያመጣላችኋል ሲሰራ። አሁን የኔ ቆይ ላሳያችሁ። ቀጥታ ሲሰራ ከዚህ ጋር ይቆጥራል። እንዲህ አካባቢው ነው ደግሞ። አሁን ያንዳንዶቻችሁ ካልሰራላችሁ፣ ለምሳሌ ያላችሁበት አካባቢ ሸበካው ደካማ ከሆነ ላይሰራላችሁ ይችላል። ሸበካው ግን ገዊ ከሆነ ግን ይሰራላችኋል። የኔ አሁን ገጠር ነው ያለሁት፣ ደከም ይላል። እንደዚህ አድርጋችሁ ተጠቀሙት። ከላይ የቁልፍ ምልክት ካመጣላችሁ ይህ ከቆጠረ 100% እንደሰራላችሁ ማወቅ አለባችሁ። ከዛ ገብታችሁ እንደፈልጋችሁ መጠቀም ነው።